ናግባ ብራደር። ሰላም ዮኒ ፕሮ፣ ሰላም ነው? እንዴት ነሽ? አለሁልሽ ፕሮ፣ እንዴት ነህ? ይሄ ሁሉ ማለት ነው አልተረፍክም። አዎ በቃ ብዙ ነገር ነው፣ ሁሉን ነገር አይቻለሁ። እና ይሄ ሁሉ ሰው ማወቅ ያለበት ነገር አለ። ሰው ማወቅ እኔ ያልተረዳኝ ማለት ነው፣ ሰው ያልተረዳኝ በውስጥ አንድ ወር ሙሉ ነው የተከራከር ነው። አንድ ወር ሙሉ ሽማግሌዎች ገብተው በመሀል ማርያም እነመለ ቅዱስ ሚካኤል ፍረደብኝ። ለምንድን ነው የተከራከራችሁ? በምን ጉዳይ? በቃ 10,000 ዶላር ሄኖክ ልክሰሰው አምጣ 10,000 ዶላር ስጠኝ ብላ ማለት ነው። እና ያ በሱ ነው ይሄ ሁሉ የሆነው። እና 10,000 ዶላር አምጣ ሄኖክ ልክሰሰው። 5,000 ዶላር ትሰጠኝና በደንብ ልሳታል እሰጣለሁ። እኔ እንደዛ አይደለሁ። 5,000 ዶላር ካላመጣ ግብ ግቡ ክርክር የፈጠረችው ከኔ ጋር አንድ ወር ሙሉ ፍቅር ነው። አንተ ጌመር አይደለም፣ አንተ ጊፍት ነው የምትሰጠው፣ ጌመር አይደለም። እና ለሄኖክ 10,000 ብር 10,000 ዶላር አምጣ። የያዘችው ባልስ ምን እየሰራ ነው የሚበላው? አይሰራም። የያዘችው ባል ጥርሱስ አይሰራም። እና እኔ በጣም ደግሞ የገረመኝ ማለት ነው ሙሙዬን አላሳይ ስላልኩት ምናምን በ30 ዓመት ምናምን የምትበልጠኝ ልጄን እኮ የምትለኝ ልጄ ነው የምትለኝ በ30 ዓመት እኔ የ60 ዓመት አሮጊት እምስ ምን ያደርግልኛል? ከቦታው ወደ ታፏ ሄደ እምስ እሙሙ በለው አባቴ ሚሊ እሙሙ በል ቀይረው ስሙ። ተው ሰውየው እኮ እየለጠለጠው ነው። ትቀልዳለህ እንዴ? አንድ ሺህ ባኳል ኬክ እንዳያደርግና እሱም እንዳይተዋት ከዛ ደግሞ እንዳትጣሉ ደግማችሁ። ከማን ጋር? ከእሷ ጋር ደግማችሁ እንዳት ሰውየው አሁን ታፏ ደርሷል ብለሃል አይደለ? ሚሊሻ እሙሙ ታፏ ጋር ደርሷል ብለሃል አይደለ? ሰውየው ደግሞ ሳያይ ነበር የሚለጠልጠው። አሁን አይቶት ደግሞ እንዳይጣሉ። እኔ የምልህ ግን የነ ዲቦዬ የነ ኤልሹ ምናምን እሙሙ ካለ ግጨኝ ይለፍልኝ። አረ ይኸውልህ፣ ስለ እኔና ስለ ዲቦ ልንገርህ ማለት ነው። እኔና ዲቦ በጣም እህትና ወንድም ነን። በጣም እህትና ወንድም። አረ ሚስትህን ብትሆን ምን ያንሳታል? ቆንጅዬ ናት ዲቦ፣ በጣም ቆንጆ ነች። ግን የእሷንም ይነው ባል ሊኖራት ይችላል ምናምናም ይነው። የእሷንም ትዳር መበጥበጥ ነው፣ የእሷንም ሪሌሽንሽፕ መበጥበጥ ነው ይሄ። ያ ይገባል። እኔና ዲቦ እንዴት ነህ ደህና ነህ ጠፋህ ወይ ምናምናም ከመባባል ውጭ ምንም ነገር የለንም። ኖሮንም አያውቅም አለ ይሄ ስም ማጥፋት። የዛሬ 2 ሳምንት ሆኔ ልንገር፣ የዛሬ 2 ሳምንት እኔ ላይቭ ገብቼ ቤቴ ማለት ነው ከፍቼ ስሜ ሊጠፋ ስለሆነ ስምህን አጠፋለሁ ብላኛለች። ኦልሬዲ 10,000 ዶላር ካልሰጠኝ ምናምን እያለች ብዙ ነገር ነው ያስፈራራችኝ ማለት ነው። እንዴ ቀላል እንዴት አለጠለጥክ እኮ ከጌመሯ ይልቅ ከጌመሯ ሳይሆን ልጥላጤው ከአንተ ጋር ነበር። አዎ እና ይሄ የተጀመረው መቼ መሰለህ? በቃ የዛሬ ወር ነው። እና 10,000 ዶላር ካልሰጠኸኝ ምናምናም በሚል ማለት እና የዛሬ 2 ሳምንት ቤቴን ከፍቼ ለሁሉም የምትወዱኝ ወዳጆቼ አሁን ስሜ ሊጠፋ ስለሆነ እንዳትደናገጡ ብዬ ኦልሬዲ ተናግሬያለሁ ቀድሜ የዛሬ 2 ሳምንት በፊት ማለት ነው። ምክንያቱም ሮማን ስምህን አጠፋለሁ ብላኛለች። እኔም በቪዲዮ ማንም አይቶኝ አያውቅም ማንም እና እሷ በቪዲዮ እንደምታቀኝ ምናምን እና የዛሬ 2 ሳምንት ነው የተናገርኩት ይሄንን። ማን ስሜን ልታጠፋ ተዘጋጅታለች ኦልሬዲ 10,000 ዶላር አልሰጥም ብያት። ምን ስለሆነች ነው የምትሰጣት? ቆይ የፈለገ ነገር ይሁን። ምን ስለሆነች ነው ክልክ ለጠበቃ ነው የምትለኝ? እካክ ምንም ያላረገውን ልጅ ማለት ነው፣ ንጹሕን ልጅ ማለት ነው። ታዲያ ራሷም እኔ ትናንትናም ተናገር ያለው ሚዲያ ላይ
የራሷ ልጅ ራሱ ተናግራለች እኮ ምንም አላረገኝም የመጠረሙአላረገብኝም ብላለች። የውስጥ ቴክስት ማውጣት አልወድም አላረገብኝም አልበቃል ምንም ነገር የለም ማም ስታፕ ኢት ዜር ኢዝ ኖ ፕሮብለም ቢትዊን አስ ነው ያለችው እመቤቴ ቃል በቃል እሷ ግን የውሸት ፈጥራ ታወራለች ያ እንደዚህ ነች አካክ እና ሚሊሻ ግን ይቅርታ አድርግልኝ እሙሟን ብትልክል 10,000 ይለቀቅ ነበር የማም እሙ ታፋ ላይ የደረሰ እሙሙ እናቴ እኮ ነች እሷ ቼክ ለማድረግ ብዬ ነው ገብቷል በሱ ነገር ምናልባት ከተስማማችሁ እሙሙ አልሰጠም እሙሙ አላሳየም ብዬው ምናምን አለች ያላለች ነት ኧረ ተለጥልጣል አሮጊት እከክ አሮጊት እኔ አላሰማም እኛን መምከር ሲገባት ማለት ነው እኛ መምከር ሲገባት እኛ ልጆቿን መምከር ሲገባት ግን ከልጆቿ ጋር ወርዳ እንደዚህ እልውስ ገብታ እንደዚህ መባባሏ በጣም ነው የሚደብረው ለእሷም ውርደት ነው በዚህ አጋጣሚ አንድ ማስታወቂያ መመንኮስ በለባት ሰዓት ማለት ነው እሷ እድሜ እኮ መመንኮሻ እድሜ እኮ ነው እኔ ግን በዚህ አጋጣሚ የኔልሹን በሆነ አጋጣሚ የነዲቦን ምናምን አሪፍ ነው አይደለም በሚል ካገኘ በሆነ አጋጣሚ ስማ እኔ ያደግኩት በሃይማኖት ነው ያደግኩት ብሮ ስማ ዮኒ ማርያም እንደምን እኔ ያደግኩት በሃይማኖት ነው ታንጬ ምናምን ቤተሰቦች ያሳደጉኝ አክሱም ጽዮን ማርያም እኔ ግን ይላኩልኝ እንደሚልሻ እኔ እንዲህ አይነት ነገር የለም ይላኩልኝ ነው እኔ በዚህ አጋጣሚ ላንተ ላኩል ምናምን እኔ ግን እንደዚህ አይነት ስማኛ እንዴ ከመመ በዚህ አጋጣሚ ቆንጆ ምሙ ያላችሁ ላኩልኝ ታንክ ዩ አንተ አትፈልግም እኔ ፈልጋለሁ ለሱ ላኩለት ይስ ላኩልኝ ዴ ግን አደራ ጥንፌ ገለቶች እንዳትመጡ በመዳን አደራ በሰማይ አደራ በምድር እንዳትመጡ እንዳልኩልኝ ግን ቆንጆቹ አልናገር አልተነፍስ ተላከልኝ አልል ዝም ብዬ እመለከተ ግን አሁንም ምለው ሚሊሻ በጣም ብዙ ሲወዳል ይሄን እንድታቀር ብዙ ወዳጅ አለ ሰምተናል የብዙዎቻችን ስም ስታጠፋን ይኖረች የዩኒማኛ ሸቀጣልኝ ብላ ስትለፈልፍ ነበር ታውቃለህ መቼም ደርሷል ኢንፎርሜሽን ሄኖክም ልጄን እንዲያርጓል ብላ ተላለች የሌሎችንም የሱን ብቻ ሳይሆን የእንትና ራሱ መስፍን ፈይሳ ጠይቆኛል ስትል ነበር ብራኑ ማን ያልጠየቃት ጄኔናር ሁላ ጠይቋታል እሱ የጄኔናር የሼክ የፓስ ጄኔናር ነው የምትለው ጀነራል አይደለም የጄኔናር የፓስተር የሼክ ሁላ አለኝ እያለች ነው የምትቀባጥረውና ሰው አቃታል ሰው የጠላት ደግሞ ምንድን ነው ጨዋታ ተጫዎች እናት አትስደቢ አንቺ መረን ይኸውልህ ቆይ ይቅርታ ቢሰማም ባይሰማም ይህን ቪዲዮ በስሱ መስማት አለብህ የቀረውን በተወሰነ ይህን ልጅ ነው የምትሰድበው እንደ ይቅርታ መስማት ስላ ከዚህ በላይ ማሰማ ስለማልፈልግ ነው ማጥቆ አይቻለሁ ይሄንን ቪዲዮ ሙሉ ነው አይቻለሁ አዎ መረጃ ገባ አሁንም የምታዳምጡ 2500 ሰዎች አላችሁ አሁንም ማለት ነው የምታወራው ውሸት ነው አሁንም እነግራችኋለሁ $20,000 በላይ ረድቻታለሁ አሁንም everybody know አዎ $10,000 አምጣ ብላ ስታስፈራራኝ ነበር የነበረው ወር ሙሉ ማለት ነው አልሰጥም ላላመንኩበት ሄኖክ እንዲከሰስ ተባባሪ አልሆንም መድኃኒዓለም ይፈርድብኛል ንጹህ ሰው ላይ አልተባበርም ይሄን ያልኳት ይሄንንም እወቁት ነገም ደግሞ አለው አሁንም ደግሞ አለው እወቁት
አልተባበርም፣ ንጹህ ሰው ላይ አልተባበርም። 10,000 ዶላር ምንድን ያልኳት ሆኒ ምንድን ያልኳት ነው ዝም ብዬ ታምም ያለው ወይ ደግሞ ተቸግር ያለው 10,000 ዶላር ስጠኝ ብትለኝ ማለት ነው እሰጣታለሁ። ንጹህ ሰው ልቅሰሰቧ ስለተዋረደ በውሸቷ ውሸቷን ለመደበቅ የሌለ ነገር ብላ ወንድማችንን ጉድ ልትሰራው ነበር የፈለገችው። ገብቷ ቴኖቴን ማለት ነው። ምንም ያላረገ ልጅን ክሱ ደግሞ ሌላ ነው። ደፈረ የሚል ክስ የለውም። እመቤቴ ምስክሬ፣ ክሱ ባገኛችሁ አደጋ አደርስባችኋለሁ፣ አሲድ እደፋባችኋለሁ ምናምን የሚል አንደኛ፣ ሁለተኛ ያለ ፍቃዳችን ፎቶአችንን ሶሻል ሚዲያ ላይ ሰቀለ፣ ሶስተኛ ምንድን ነው ያለ ፍቃዳችን በዛ ቪዲዮ እየሰራ ይሰድበናል ነው። ይሄ ነው እንጂ ደፈረ የሚል እንኳን ክስ የለም። እቺ መረን ወፍ የለም ክስ የለም ምናምን ራሷ ልትበለጽግበት ነው። ጎፌ እንደሚከፈተች ትናንትም ተነግሬዋለሁ። የሼባውን ጥርስ ልታሰራበት መሰለኝ ሳስበው እንደሚመስለኝ ሼባው ግጦሽ ሲወርድ ምናምን ሼባ አይደለ ወልቋል። አንድ ሁለቱ ካላሰራሽ አልፋታሽም ብሏታል። በዛ ይመስለኛል እንጂ ዜዝ ነዋት ወይ ማይ ምክንያቱም 90 ቦታ የተሸበሸበ ሙሙ ልትግጥ ገብታ ይወልቃል። እውነት ነው። በማን የተሰነጠቀው ላይ ይገባል አንድ ጥርስ፣ በዛ አይወጣም፣ በዛው ይቀራል ቋንጣ ስለሆነ። ለዛ ይመስለኛል ይህን የምትለው እንጂ ዜዥ ነው አትወይ። አንድ ነገር ልንገርህ የሆነ አጥፍተህ አሁን እንግዲህ እኔ ሰው በመርዳት የሚታወቀው እዚህ ቲክታክ ላይ እኔ ሰው ለመርዳት ነው የመጣሁት። ሳፖርት አደርጋለሁ ቤተክርስቲያን ሰራ ሲባል እዛ ላይ ያለሁት፣ መስጊድ ይሰራ ሲባል እዛ ላይ ያለሁት፣ በሊቢያ የተያዙ ምናምን ሁሉም ቦታ ነው ያለሁት። ምረዳው ማለት ነው ሳፖርት ለማድረግ ነው የመጣሁት። ምንም የሚያተረፍኩት ነገር ሁሉም ሳፖርት ነው ማድረገው ሁሉንም። አጥፍቼ ከሆነ እንግዲህ ይህን ነገር አንድ ሰው ነው ገባ አሁን የምነግርህ ብሆን ማለት ነው እንትን ትለኝ ነበር። ግን እሷ አሁን ንገሪኝ ጥፋቴን ምናምን ግን 10,000 ዶላር ካላመጣ እኔ ይኸው እምልላችኋለሁ። እንግዲህ እኔ ኦርቶዶክስ ነኝ። እመቤቴ ቅድስት ድንግል ማርያም መብርሃንን ትላለች። እመቤቴ ቅድስት ድንግል ማርያምን 10,000 ዶላር ካላመጣ ስምህን አጠፋለሁ። ለምን እንደሆነ እንዳመንኩ ታውቃለህ? ሚል ለምን እንዳመንኩ ልንገር፣ ሚል ለምን እንደሆነ ልንገር። እኔ ዮኒ ማኛ ከሊያ ጋር ካልተጣረቅሽ ብሎ ነው የተጣላኝ ብላ መጣች። እመቤቴ ምስክሬ በፍጹም የሌለ ነገር ምን ሆነ መሰለ፣ በመሀል ሲጣሉ አይተው አትጣሉ፣ ሌላ ጠላት ታስደስታላችሁ፣ ብትታረቁ መልካም ነው፣ ካልሆነ ግን የራሳችሁ ጉዳይ አልኳት። ለካ እሷ ጮኸ ዮኒ ማኛ ከሊያ ጋር ካልተጣረቅሽ እረግጥሻለሁ ብሎ እሱ ነው የተጣለኛል። ጭጭ ሌባ። እኔ በራሴ ስሜን ያጠፋችሁ መንገድ ስላለ ስጠብቃት ነበር። ተገኘች ማ ሌላ ሰውም ህይወት ልታበላሽ የማንን የሄኖክን እንደ ቀልድ ነው ያዘችው እሷ ሶሻል ሚዲያ ላይ ይወራል ይረሳል ብላ ነው የሰውን ህይወት አበላሽቶ ይሄ ልጅ ገና ወጣት እኔ ሳቅ ብቻ ያለው ወልጅ ያለው ልጆች አሉ ምናምን ምናምን ገባ ይሄ ልጅ ገና ወጣት ነው ከገርል ፍሬንዱ ጋር ልታጣለው ነው ይሄ ልጅ ገባ ወደፊትም ምንድን ነው የሚባለው ይሄ ልጅ ሄኖክ ማለት እኮ ደፋሪ ነው እየተባለ ስሙ ሊጠፋ ነው ምንም አታስብም ድንጋይ ስለሆነች የሰውት አንተ አሁን የምትረዳው እሙሙን ለወንድ ትረዳ የለ እንዴ? ወንድን ትደግፍ የለ እንዴ? ለወንድ አንበሳ ታወርድ የለ እንዴ? እሱ ስቂጡን አሳይቶ ነው እካክ እካክ ስለሆነች የምታስበው ሁልጊዜ በኔጌቲቭ ነው። እሷን ካልተፈለገች ለእሷ ካልሆነ ድፍን የኢትዮጵያ ሕዝብ እንዴት እንደሚጠላ አሳያል አሳያል። ሙሉ ለሙሉ ነው የማወራ። 10,000 ለ200-300,000 መድኃኒዓለም ያሳይ ተደርጎ አይታወቅም። በጌ ነቨር ሲ አይተናነቅ ባለጌ ስለሆነች ብቻ ሰው የጠላት። አሁንም ነግርሻለሁ ሜሊን እንደፈለግሽ እርገጭው። እናቱ ጋር ትሂጂ አንቺ ካክ፣ እናቱን አትስደቢ። እናቱ አላጠፉም። እናቱም የእሱም ፎቶ እንኳን አላየንም። አይደለም የእናቱ እናቱን ስላለው ነው የሚያግዘው። አገዘ እንጂ ልጅ ማንንም አልበደለም። ማንንም ሰድቦ አያውቅም። ቤት በኩል መጣሽ እንደዚህ እንደምታረጊ መረን መረን እንደሆንሽ ነው የምነግርሽ። በጣም በጣም የሚወዱ ብዙ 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 ነገር አለ ገባ። በጣም የሚወዱ ሰዎች ስላሉ ብዙ እንዳይሰማ ሌሎች አጋዛች የሚያግዙ ናቸው፣ ማንነትን ያውቃሉ። እሷ ግን እሷና ጃልወያ ናቸው አሁን ባዶ የገቡት።
በሶሻል ሚዲያ ካየ የሌለ ነገር ውስጥ ገብተው ጃል ወያና ሱ አፈር ገቡ ደሴ። ስለዚህ አሁንም ምነግርሽ ቆዳ ይዘሽ ሙሙ ካላክ ካላክሽ ብሎኛል። ሴቶች እየላኩለት ነው። ምን እያሉ ነው መጥተው? ወንዶች ምን ያረጉለት? ወንዶች ምን ያረጉለት ነው ሚልከው? ግፍት የሚሰጠው ምን ያረጉልን? ስለዚህ ስርዓትሽን ያጂ ብያለሁ። ሊመጣላት ነው፣ አንድ ሰው ሊመጣ ነው። ጉድፈላ ጆከር አላገዘኝም ብላ ረግጠዋለች። ጆከር ራሱ ተገብቶለታል። እኔ አሁን ልውጣ። ሰላም ይብዛ። ተጣልተናል። አንተ ውጣ፣ እኔ ይቅርታ ብያለሁ። ጆከር አከበርከኝ። ሰድብሃለሁ። አይሰድብህ ኖ ሲፎክር ነበር ሰድቧል። አንዴ ስማኛ ጆከር፣ እውነቱን ሳታቅ እውነታው እኔ ጋር ያለው እውነታውን ሳታቅ ገዘ እንዳሰድበኝ ሚሊ ስማኝ፣ እኔ አልሰድብም አያገባኝም አልኩ። አይሰማም። ከዚህ በላይ ከተናገርከኝ ግን ላስቀይምህ እችላለሁ። አያገባኝም፣ ይቅርታ ብዬ ወጥቻለሁ። ይቅርታ ብሎ ወጣ። ቆይ ቆይ ስማኛ ሚሊ ምንድን ነው የምትደረፈው? በዚህ ጉዳይ አያገባኝም። በዚህ ጉዳይ እኔ ይቅርታ ብዬ ወርጃለሁ። ገስት ላይ አልነገሩም። ይቅርታ አላልከኝም አንተ ነብያለሁ። ሄድና ጠይቃቸው ነበር ይዛ ይመጣችሁ። አንተ አልገባህም ሚሊ፣ ልታቀሳስረው ነበር እኮ ይዛ ይመጣችሁ። እኔን እኮ ያቀሳሰረችው ከጆከር ጋር እሷ ናት። ለምን እንደው ታውቃለህ? ስማ እንደዚህ እንደዚህ $20,000 ሰጥቻለሁ ሲል ኦኬ፣ ይህንን ደረሰኝ $20,000 እደግመልሃለሁ። አሁንም $20,000 በላይ ነው የረዳኋት። ራሷ ማምናለች፣ ራሷ ሚዲያ ላይ ተናግራለች እኮ። አዎ $20,000 ቆኛል ብላለች። አያገባኝም በቃ። አያገባኝም አልኩ። እና በማይገባ አትግባ፣ በማታውቀው ነገር አትግባ እያልኩ ነው ጆከር። አንተ ሰው የኔ ጭቅጭቁ ስላስጠላኝ ነው። ስርዓት የለም አለ እኮ። ጨረስን እኮ ሚሊ፣ አያገባኝም በዚህ ጉዳይ አልገባበትም፣ ይቅርታ ብሎ ነው የወጣ። ስለዚህ እሷ የመጣችውን ልንገር ስለማታቅ፣ እኔና ጆከርን ያጣላችን እሷ ናት። ይናገር ጆከር፣ የሌለ ነገር ከዚህ በኋላ ዮኒ ምን መሰለ፣ እንደዛ ልናገር ልጁ ሞቅ ሞቅ ስለሚያደርገው እንጂ እንደዛ ልናገር የቻልኩት $20,000 ሲባል አድርጋ ከሆነ እሷን እናገራ፣ ግን ካላደረገ ደግሞ እሱን እናገራለን በሚለው ነገር ነው። ገባውና የሆነ ነገር ስለው ሞቅ ሞቅ ሲያደርገው እኔ በዚህ ጉዳይ ላይ አይመለከተኝም፣ የግለሰብ ጉዳይ ነው ብዬ ራሴን አውጥቼ ወረርኩኝ። ልጁን ይቅርታ በሉት ብዬ ወረርኩኝ። ከዚህ ውጭ ግን እናገራለሁ የምትል ከሆነ አላዛር ቤት ስትፎክር ነበር፣ ሚሊን ሰድበዋለሁ እያልክ ስትፎክር ነበር፣ እኔ ሰምቻለሁ። ወንድም አለም አንተ ማትሰደብበት ምንም አይነት ምክንያት የለም። ግን የገባሁበት ነገር ይቅርታ ብዬ ወርጃለሁ። አንተን ፈርቼ አይደለም፣ አንጠልጥዬ እንደፈለግኩ ደክልሃለሁ። ከፈለግ ስንት ጊዜ ይቅርታ ይቅርታ እያልኩት እኮ አሁንም እየደጋገመኝ እኮ ነው እያለ ያለው ይሆን። ይኸውልህ ስማኝ ሚሊ፣ አንዴ ስማኝ። ዋናው ቀንደኛ እከኳ እሷ ናት። ይህንን አስብ። ዋናው ሌሎቹን ፈጥራ እያወራች የምታጣላው ይቺ መርዝ ናት። የሰው ልጅ እኮ አያገባኝም ይቅርታ አለ አይደለ? አለቀ። ስድብ አልሰደብኩም፣ ሰደብከኝ አይደለ? አንተ እሺ ነው ያልኩህ። እኔ በቃ ታንክ ዩ። የሚመለከተኝ ነገር ቢሆን ዳርነት ይሄድበታለሁ፣ ግን ስለማይመለከተኝ ስለማያዋጣኝ ነው። ምናገባኝ? አንተ ሰጠህ፣ እሷ ተቀበለች። እኔ ምን ቤት ነኝ? ጉሮሮዬን የማደርቀው ምን ቤት ነኝ? በባዶ ስራውም አይፈቅድም። ተሰጣጣችሁ ተስማምታችሁ ነው። ስለዚህ እኔ እዚህ ጉዳይ ላይ ሳስበው የሚመለከተኝ የሆነ የተጨመላለቀ ነገር የሚመለከተኝ ነገር የለም። ያ ስለሆነ እቺ ሴትዮ ግን በሰላም ነው እንደዚህ የምታብደው? እስቲ ይሁን የሁለታችሁ ፍቅር ነው በቃ ነገር ያጠፋል። ስትታረቁ ማሬ ፍቅሬ ትባባላላችሁ። በቃ ግራ አጋባችሁ። ለምን መሰለ እኔ ታየ ምን መሰለ ጆከር፣ እግዚአብሔር ምስክሬ ነው የምልህ፣ እሷ
በማያገባት እንግዲህ የአማራ ጉዳይ ነው አይደል? ጸብ ይኖረን እኛውን ዛሬ አማራ እንደዛ ልትሳደብ ትላንት ግን አሽቃብጣ በሌለ ነገር የኔን ስም ለማብቃት ተሳድባለች እንዴ? አማራን ተሳድባለች? እኮ አዲስ እኮ ነው የመጣሁት። እሷ አማራ ደፋሪ ነው በሄኖክ የተነሳ። እመቤቴ አማራ ሙሉ ደፋሪ ናቸው። ሆኒ ልጇ ምናምን የተነሳው ልጅ ነው። አዎ ኖ ኖ ያ ምናምን ልጅ አለቻት። የእንትና ኮንሰርት ነበረ ልጅ ማይክ ማለት ነው። ልጅ ማይክ ሚውት አርገው ሚውት አርገው ምን ሆነ? ከዛ ልጅ ማይክ ጋር ሄዳሉ። ከኮንሰርት በኋላ እሷና ጓደኛዋ ሄኖክ ቤት እኛ ጋር ትንሽ ፈታ እንላለን ሲሉ እሺ ብለው መጡ ተጫወቱ። ጠዋት ላይ እንዲያውም ባስ እንዴት እንደሚያዝ ምናምን ኢንስታግራም ላይ ተደዋውለው ስልክ ሰጣ፣ ተደዋውለው ተለያዩ። ከዛ በኋላ ይህን ለማን የነገረችው? እሷ ለአባቷ፣ እቺ ንብድ ስለማታምናት ለአባቷ እጄ ፈታ ብዬ መጣው ትላለች። ከዛ በኋላ ምን ትላለች? መታ ልጄን ሄኖክ ደፈርብኝ። ሊደፍር ሲታገል ከአንዴም ሁለቴ ተጣልተን ከዛ አሳስረዋለሁ ምናምን ብላ ስጠራ እዛ ሀገር ምንድን ነው ደፈረ ሲባል ወዲያው ነው የሚይዙ። ከዛ በኋላ ሁኔታውን አጣርተው ወዲያው ይለቀዋል። ከዛ አሁን እሱን ማሳሰሪያ ገንዘብ አምጦ እያለች ነው በየጊዜው ጌም ልጫወት የምትለው። ማንን ማሳሰሪያ? ሄኖክን። ከዛ ምንድን ነው ፍላሽባክ ያለው የኔን ስም ስታጠፋ። እንደዚህ አይነቱን ታሪክ ሁሉ አልሰማውም ያለሽማመጣት በስፋት ሁሉ ነገር ግን የሆነ ቪዲዮ ተደፈረ ልጁም ሲናገር የሆነ ጊዜ አንተ ቤት ላይ አይቻለሁ፣ ግን በደንብ ጠለቅ ብዬ ነገሮችን አልሰማውም። እኔ ልጁንም ልናገር የቻልኩት ይሄንን እሺ ምናምን ሲል አላዘርቤ ቁጭ ብለን አይ እንደዚህ አይነት ነገር ስም ማጥፋት ከሆነ እሱ ልሰድበው ይችላሉ እንናገረዋል፣ ግን አድርጎም ከሆነ ትክክለኛ መረጃውን ካመጣ እሷን እናገር። ትላንት እኮ እንዴት ጊፍት አልሰጠኝም ተብሎ ነው የሚረገጠው። በዚህ ጉዳይ ይህን ነገር ስሰማአገባኝም ብዬ ራሴ ነው አጣውኩ ራሴን እየዋጣውቅታየቁት እሱ ወደ ስድብ ነው የሚሮጥ። ሲሰድቡ ደስ ይለኛል ታውቃለህ። እምነግር ምንድን ነው ከትላንት በፊት ተናግረው አታውቅም። በውስጥ ነው የሚያወሩት። አምጣ አታምጣ፣ አምጣ አታምጣ ነው ጭቡትው። ይሄ እንዳልኩ ያግዛታል። ከዛ የትላንት ጊፍቱን ግን አልሰጠም፣ ዝም አለ። ተረገጣ ተረገ እስኪበቃው ነው የረገጠችው፣ በሚደብር ሁኔታ ማለት በቃ ለጠለጠችው። ማዘሩ አልቀሩ ምኑ አልቀረ። እና ስንት ለስንት ነው የተሸናነፉት? 10,000 ለ230,000 ምን 10,000 ለ230,000 4,000 ለ100,000 ምናምን ዘግናኝ። ደብል አልመጣም ነበር? ደብል መጥቷል እንጂ ራስ ጆከር ራሱ መጥቶ አልሰጠኝም ብላ ጓስ ትልብ ነበር። ለማንኛውም ሚሊሻ እንወዳለን። መ አንተ ብዙ ሰዎች እንዳ የምትረዳነ ጌመሮችን የምታግዝነ ምጭት ድልት ይበል ምንም እንዳይሰማ። ጆከር ደግሞ ነገር የሚበላ ሰው አይደለም፣ ይፈታል። እሺ የሚመለከተኝ ነገር በቃ ጆከር ይቅርታ ብለኛል። እኔም አክሰፕትድ አፖሎጂ። አይ ስላልሰማሽ እንጂ እኔ ነገሩን አስቤ እዛው ቤት ላይ ንገሩት። በቃ አንተ ስለሌለ እንደወረድክ አያገባኝም። በዚህ ነገር ላይ እኔ እጄ ላንሳ። ልጁ ቢሰድበኝም ችግር የለው፣ የማያገባኝ ነገር ነው የገባው። እኔ የሰደብኩ እኮ በቃ አዳዳይ ስለሆነ ነው። ቅድም እኔ አልነበር እንዳለሰድቧለው ምናምናም ስትል ነው የነበረው እና እውነታውን እውነታ ያለ ምናም ሳታጣራ እንትናት በላይ። እኔ እኮ አልሳደብም እኮ ብራዘር፣ ሰው ተሳድቤ ማላቅም እኔ ከምርቃት ውጭ ስድብን ተሳድቤ ሰድቧለሁ ምናምን እያልክ ስለነበረ ለዛ ነው የሰድብ። አፖሎጂ አክሰፕትድ ወንድሜ፣ መቼ ግን ፍቱት በቃ። ግን አሁን ተነጋግጥ አሁንም ተውኝ፣ በቃ ተውኝ። ማንም አይነት በቃ ተውኝ። እውነታው እኔ ጋ ነው ያለው። ያችን የአሮጌት ሸሌ አታዳምጧት። እምሷ ወርዶ አቧ ላይ ደረሰ። አልከፋም ሸሌ አሮጊት እና ዶን ለስንቻ ዲቦ፣ የአንቺስ ምንድን ነው የተለ
ከሰጠች ግን ሚሊሻ ቢሮ ከላከችል ግን ላክልኝ ማብራሪያ። አረ ጆከር እያብጠለጠሉ ከጌሙ በኋላ እኔ ሰላሜን አጣው። ከጌሙ ለዮኒ ነው ብለህ ተቀበልልኝ ሚሊ። ምንድን ነው የሚቀበልልኝ? ጆከር የሚቀበልልኝ የዲቦን ሙሙ ለዮኒ ነው ብለህ ተቀበልልኝ። ለጊፍተር ነው የሚያሳዩ ስለተባለ ለዮኒ ፈልጎት ነው በልልና ተቀበልል። የተላጨ የተቋጨ ነው መቼም ደማ ለጌሜ ከአምላክ ምስክሬ ነው ነው ምልክ የሰጡኝ ሰዎች ኤቭሪዌር እነ ዞይ ዞይን ታውቀዋለህ አይደለ? ዮኒ ለአንተም ኤቭሪዌር ሰው ነው። ኢቨን ሚሊ ለጌሜ አልመጣም። በፊት ላይ ይመጣና ሰፖርት ያደርግ አድርጎኝ ያውቃል። አንዳንድ ጊዜ ምናምን በስንት ጊዜ አንድ ጊዜ ነው ሰላም የምንባባለው የሚመጣው እኔ ቤት ምናምን ማለት ነው። ሲጀመር ለጌሜ አልመጣም። ጉቺን ነው መርገጥ ያለብን እኮ ጉቺን ነው። ለዚህ ሁሉ ያበቃችን ጉቺ እኮ ናት። እና እኔ በጌሜ ይሄ ቀጠሮ ጌም ማለት ነው በጣም ብዙ ጠላት ነው ያፈራብኝ። ሆኒ እንደው በቀረብኝ በቀረብሽ የታባሽ አስወር የታባሽ እንኳን በቀረብሽ ተለጠለጣች። አይ ድቦዬ ግን የተለቀቀው ቪዲዮ አሳይታለች አለኝ እጄ ላይ የሚባል ነው የሰማሁት ወይስ እርግጠኛ ካስቲ ያለው ያምጣ ዮኒ ፍርድ ቤት ነው አዮኒ ዲቦራ ምናምን እኔና ዲቦ ማለት ነው እህትና ወንድምም እንደው በአንድ ወር አንዴ ነው ራሱ የጠፋ የጠፋሽ ምንባባለው ሁሉ ቴክስት ምንደረግ አለ እንዴ ምናምን ምንባባለው እንኳን እዚህ ደረጃ ልንደርስ የሴቶቹን ራሱ ትዳር ካላቸውም ራሱ ምናምን የምታፋታ ልጅ ነች ሴትዮ ነች። እቺ ሴትዮ የሰው ኑሮ ራሱ እንደምትበጠብጥ ሁሉ አላወቀችም። በቃ በእኔ እኔ በነገራችን ላይ እኔ ስለ ራሴ መናገር አልፈልግም፣ ግን ዛሬ ልናገር። እኔ የአክሱም ጽዮን ቤተሰቦች ያሳደጉኝ እንደውም እኔ መጠጥ ጠጣለሁ በእኛ ቤት ክልክል ነው መጠጥ ምናምናምን ይሄ ሸርሙጥ እና ምናምናም ማዘር ደውለው ነገሩ አትቀምቅም በሉ እና የመጨረሻ ነው ምለ የመጨረሻ ግዑዝ በቃ የተከለከለ ነገር ነው። የኔ ስልክ ያላት ሴት እስቲ ትናገር ወጣ። ለማንም ስልኬን ልኬ አላውቅም። ከማንም ሴት ጋር አውርቼ አላውቅም። ከመርዳት ብታወራስ ምን ችግር አለው? መብትህ እኮ ነው። አዎ መብቴ ነው። ግን ከማንም ሴጋ እውነቱን ከማንም ሴጋ ውርጭ አላውቅም። በፍጹም ከማንም ሴጋ ማሳየትም ሆነ መደዋወልም መብት ነው። መብቴ ነው እኮ መብቴ ነው እኮ የሚባለው ልንገራለን ነው እኮ እሱን ነው የምልህ። መብቴ ነው ግን አይም ኔቨር ዲድ ዳት በቃ ኔቨር ዲድ ዳት ምንም አውርቼ አላውቅም ከሴት ጋር እንኳን እንደዚህ አይነት እሷ እንዳወራችው ላደርግ ቀርቶ ማለት ነው። እኔ በአስተዳደጌ በኦርቶዶክስ ምናምናምን ያደግኩት እና በጣም ነው እንደዚህ አይነት ነገር ግዑዝ ነው በእኔ ሃይማኖት። ይማችሽ ሚልየ እና አይ ብዙ እመቤቴ ቅድስት ድንግል ማርያምን ጉቺ ናት እንደዚህ ያደረገች አላቅምም። ከሴት ጋር አውርቼ አላቅም። አብራሪ አንቺ መች ነይ። አይ አይደለም ጉቺ ሲሆን ለምንድን ነው ምድጃ እያለች የምታንቋቸው? እሱንም በፊልተር አድርጌ እልካለሁ በደንብ ከሰጡኝ ብላ ስታዝገንም ነይ አንቺ መች ማኛው እኔ ቆይ ይቅርታ ማኛው አልኩኝ ሴናተር ማኛው ሴናተር እኮ ምንድን ነው? እኔ እኮ ግራ ግብ የስራ ሚስትሽ አንቺ ጌም ባታስጀምሪ የማይለጠለሆኒ አንድ ነገር ልጠይቃት ይሆን ቪዲዮ ተቆርጦ የለውም ነበር ተቆርጦ ፖስት ተወጣል። ዮኒም የለም ሞጣም የለም። ሞጣዬ ቴንኪዩ አመሰግናለሁ። አውቃ ነው አለሙድ እቺ የተመታች እኔ እኮ ለጨዋታው ድምቀት ነበር ያልኩት። እንደዚህ ነገሩ የሚገን አልመሰለኝም። እና በቃ እኔ ሞቅ ሎዛ ያልጠራሁትን ሰው ጠይቁኝ። ቅርብ ቀን እኮ ነው ሎዛ ማነች ብዬ ሼር አድርገውልኝ ልጅቷን ያየኋት ራሱ ማኝ ያልኩት እንደዚህ የሚጋነን አልመሰለኝም። ግን በዚህ አጋጣሚ ማለት ነው የእውነት ቅድምም ተናግሬያለሁ
እኔ እንትና ሚሊ ማለት ነው ማቀው በቡጣ ያው ሮማን ጋር ጌም በነበረን ሰዓት ሮማንን ብቻው ማግኘት ይታቃለክ ብዙ ጊዜ የኔ ሰፖርተር ያኒ ነው እና ላስት ታይም በኔ ቤት በኩል በጣም ብዙ ጊፍተሮች ነበሩ የባለፈውን ጨዋታ አይታችሁ ከሆነ በጣም ለትንሽ የተበላለጥ ነውና ያንን ሁላ ጊፍተር እነ ግርማ ሞቶላን ምናምን ሳይቀር ብቻውን የታገለ ልጅ ነው እንድሸነፉላ የሆንኩትኝ ሚሊ ያለ እረፍት ወደ 15 አንበሳ ነው ያወረደው ሮማን ጋር ማለት ነውና ለሮማን he's a nice guy አዎ ሁለተኛ ጨዋታቸው ነው maybe ከዛም በላይ ግን ምን ሆነ መሰለ ቅርብ ቀን ከሚሊ ጋር የሆነ ቤት ገስት ላይ ተገናኘንና ምን አልኩት እኔ ሚሊ ጌም አለኝ ሳይሆን ኢቭን ልደቴ ነውና እንድትመጣ ምናምን ብዬ ስንቀልድ እንደ ጌም አላት ምናምን አሉት ሲሉት ከማንጋ ነው ሲባል ከሮሚ ጋር ምናምን አልኩኝ ማለት ነው ምንድነው ያለኝ ጉቺዬ በሮሚ አልደራደርም ግን ከጌምሽ በኋላ በርዝዴሽን ሰርፕራይዝ አረግሻለሁ ምናምን ነው ያለው ኢቭን ያ ያራዳ ልጅ ግደል ከዳኒ ጋር ራሱ በስልክ ስናወራ ምንድነው ያልኩት ዳኒ ሚሊ በዛ በኩል ሊኖር ስለሚችል እንደባለፈው ነው የሚሆነው በርግጠኝነት እንደምሸነፍ እርግጠኛ ሆኜ ነበር የተጫወትኩት ያው ሚሊ ይኖራል ብዬ ስላሰብኩኝ እንጂ እኔ ሚሊዬ ቴንክ ዩ እል ነበር አላወቁም እንጂ እል ነበር ግን አላወቁም ያው እንደምን የዋሰን ተባያቸው ነው ያው የድል ጉዳይ ሆነና እድል በኔ በኩል ነበረች አሸነፍኩኝ በዚህ ልክም ነገርም ይመጣል ቀድም በቤቴ ቅርታ ጠይቄያለሁ ይሁን የኔም አጥፍቻለሁ የሌሉትን ሰዎች መጥራት አልነበረኝም ግን ለጨዋታ ነው ያደረኩት ኖ ምንም አላረክሽም እናቱ የምንም ለማድረግ ነው ፈና አድርገሻል ተጫውተሻል እኔ ለምን ጠራሽ አላልኩም እኔና አይ ዮኒ እንኳን ይቅርታ ይልሻል ለጨዋታው ነው እንጂ ለጨዋታው ያደረኩት እንደዚህ በዚህ ልክ ነገርም ይገናል ምናምንም ነገሮችም ይደበላለቃሉ ብዬም አላሰብኩኝም እሷንም እኔ ፐርሰናሊ ችግር ስለሌለብኝ ቆይ ሚዲያ ለመስጠት መብት የለውም ወይ ቆይ እስቲ ንገሩ ኦፍኮርስ አዎ መብቱ ላይመቸው ይችላል በቃ አልመጣም ተባለ ምን ያስቀጠቅጣታል በዛው ረደው እንኳን ተዛይላትም ሌላው ቢቀር ለመሳደብ እግዚአብሔር መስክሬ ነው ማለት በዛ በኩል ከ15 አንበሳ በላይ ሲያወር ያወረደላት እንኳን ትንሽ አይሰቀጥታትም አለም ኩሱንሱን ነገር የሆነ በጣም ይረዳታል ምናምን ሲሉ በቴክስት በውስጥ ገብቶ ዛትስና ወረኑና የሷ ቋሚ ተሰላፊ ወጣ ወረርኩ ይበቃ ቋሚ ረዳት እንደውም እሱ ነው አንድ ቀን ባይሰጥ እንደዚህ ወረድበታል እመቤቴ ድረሽ አንድ ቀን ያልሰጠው እና ምንም ያለው ማግኒቲ ኢቭን በቃ ለኔም ለሷም ቤተሰብ የሆኑ ልጆች አሉ አሁን ለምሳሌ ፊት ለፊት መስጠት ያልፈለጉ ነገር ያለው በፔፓል ያስገቡ ሶሪ ጉቺ የዛ ጋር መምጣት አልቻልንም መጀመሪያ ደብሮኝ ነበር እኔ ገንዘቡን አይደለም የፈለኩት ማሸነፉን ፈልገው ዋትስ ጎይንግ ኦን ሁላ ብያለሁ ለምን እንደነሱ ሰዎች ገንዘብ እናስገባልሽ የሚሉኝ ሁላ ብዬ ተናድጃለሁ ግን ፋይናሊ አሁን ፈርተው እኮ ነው ላስላስ ትክክለኛ ነገር ነው ያደረጉት ገባክ የሆነ አይነት ነገር ሊፈጠር ይችል ነበርና ሰውም በራሱ ልክ ነው አንዳንድ ይራሱ ሻኩ ብልጠቷን ይልኝ ያራዳ ልጅ ግደል መማር ልክ ጌሙ ካለቀ በኋላ ስታለቃቅስ አንበሳው አለቃላቻለሁ ቪዲዮ ናቸው ዮኒዬ ይከፋኝ ከርሳደራ ወድሻለሁ ሮሚሻ ብላ አላጥ ብላ ተፋች እያናገረች ያን ተናግሬ ልውጣ ስራ ላይ ነኝ እሺ ሳርዬ ደህና ነሽ ወይ አለን ሰላም ሁላችሁንም ሰላም አንድ ነገር ቢላ ልጠይቀው ዮኒ ለምን ስለምፈልገው ነው ኦኬ እሱ 20000 ዶላር የጊፍት ነው የሰጣት ወይስ አበደራት ነው ወይስ ጊፍት በፈረድ ምን ነው ያወረደላት ነው አንበሳው ያወረደላት ነው ጊፍት ብቻ አይደለም በገንዘብ ነው እና ሪሲቱ ለምን ራሷ የተናገረችበት ቪዲዮ አለ አሽቃባጭ እየመጣ እዚህ ጋር በታዳምጡ ጥሩ ነው ሳሪቹ ሚሊ አትቀስበል ሳሪቹ እኔ ልንገርሽ ቆይ እምነግርሽ ምንድነው ራሷ የሰራቻቸው ቪዲዮዎች አሉ ገብቶሻል
የሰራቻቸው ቪዲዮዎች ሚሊ እንደሚረዳት ሚሊ እንደሚያግዛት በደንብ አርጋ ሰርታለች ቪዲዮዎች። አንበሳዎችም ደግሞ በአንድ ቀን 15 አንበሳ አውርዶ ነበርኩ። ዮዬ ነበርኩ እኔ አኩ ገንዘብ ዝርዝር ገንዘብ ሰጥቷታል ወይ ካለ ወረቀቱን ያሳየን እንዴ። ለምንድን ነው ላንቺ የሚያሳየው? እስቲ ንገሪ። ዋትስ ዘ ሪዝኑ ምንድን ነው? ምን እንደሆነ ነገር እውነት እሱ ገንዘብ የላከበትን ወረቀት ለእኔ አያሳየኝ፣ ለአንተ ያሳየክ ካሳየ አሁን ለምን በዚህ ሰዓት አረዳኝም ብላ ጸቡን እንኳን ታውቂዋለች እንዴ? ሳርጩ አይቻለሁ፣ ሰምቻለሁ። እነሱ መጀመሪያ ነበር የተጣሉት። ዲዮኒ አንተን የ15 አንበሳ ምሰጥህ ሴት ከሆንኩኝ አንድ ቀን ከቀረሁኝ አንተ አትሰድበኝም። ለምን ለምንድን ነው መሰድብሽ እኮ አትሰድበኝም። ስለዚህ ታደርገዋለች አለ በመሀላቸው የሆነ ነገር አለ። አንተ ስታስበው እኔ አንተ 15 አንበሳ የሰጠኝ ሰውዬ አንድ ቀን አልመጣህም ብዬ አልሰድብህም። የማይመስል ነገር ነው። እሺ ሪዝንሽ እና አንቺ ቆይ ምክንያት የምትይውን ንገሪኝ። አንቺ እኔ ምክንያት የምለው ከአንበሳው በኋላ ያሁላ የሰጣትን አንበሳ ሙልጭ አርገ እንደዛ አትሰድበውም። የሆነ ነገር መሀላቸው አለ። አንደኛ ነገር እሱና ሁለቱ ነው የሚያውቁት ነው። እሷም ውጪ ወጣ ተናግራለች ነው። በመሀላቸው ምናምን ሚስጥር አለ። ዮኒ አስበው አንተ 15 አንበሳ ሰጥተኸኝ አንድ ቀን ቀራ ብዬ ሙልጭ አድርጌ አትሰድብህም። ኢምፖሲብል እንዴ! አንቺ ነሻ እሱ። 1 ሚሊዮን እኮ ነው የሰጣት 15 አንበሳም። ቶ ልነግርሽ እኮ ነው። አንቺ ነሻ እሱ። አንቺ ህሊና ስላለሽ ላትሳደቢ ትችያለሽ። ህሊና የሌለው ሰው ምንም ብታረጊለት ሙልጭ አድርጎ ይሳደባል። እና ማንን ነው የምናምነው? እሱ ወረቀቱን ለአንተ ያሳይሽ 20 ሺ የላከላትን 20 ሺ እሺ፣ ደስ እንዳለች ለአንተ ያሳየ አንተን ካሳየህ ኦኬ ካልክ፣ ለምን መሰለህ አንዳቸውን ማመን አለብን። አይተን ገባ። እሷ ቪዲዮ አለ ያለችው ያልታየ ነገር ነው። ስለዚህ ማንም አያናትም። ሳራ ምንድን ያሰብሽው? በመሀላቸው አንድ ነገር አለ ምናምን ያልሽ ምንድን ነው ሊኖር ይችላል? በሰላሳ ዓመት የምትበልጠኝ እናቴ ነች። ምንድን ነው በማላችን? አይ እኔ በእንደዛ አይነት ነገር አላየሁም፣ በፍጹም አላየሁም። ልጄ ነው የምትለው። በነገራችን ላይ አንቺ አንድ ነገር አለ ብለሽ የምትይው ነገር ላይ አንድ ነገር ልጨምርልሽ። ሚሊ ልጄ ነው የምትለው። ልጄ ነው የምትለው እና ምንድን ነው? ስለዚህ ሌላ ምን ነገር ሊኖር ይችላል? ቆይ ንገሪኝ አንዴ። እሷ ራሷ ልጄ ሚል እያለች ካወራች ምን ነገር ሊኖር ይችላል? ምንድን የተረኩት? እኔ አሁን ቺኬ ብዬ ካወራው ሌላ ጉዳይ ነው። ልጄ ብላ ካወራች ግን ምን አይነት ነገሮች ሊኖር ይችላሉ? እስቲ ዘግቢ። እኔ እንግዲህ አንተ አስበው 15 አንበሳ ሳይሆን ሚሊን ያውቀዋለው። ሮማን ቤት ንጉስ ነበረ። ያ ሁላ ነገር አድርጎላት በአንድ ቀን ጌም ያልመጣም ብላ እንደዚህ ቆሻሻ ነገር ከትልቅ ሰው የማይጠበቅ ነገር የተናገረችው ዝም ብላ አይደለም። ዮኒ ዝም ብላ አይደለም። ለምን አትናገርም እሷ? እሺ ምንድን ነው የጠረጠርሽው አንቺ? ለምንድን ነው እኔ አልጠረጠርም። እኔ ጠርጥሬ ሰውን እንትን አለለም። ጠረጠረ ብሎ አልናገርም። እኔ ግን ሳስበው እንደ ሰው ልጅ እንደዛ ነው። ስለዚህ አንተም 20 ሺ ላኩ ላት ያልከው እውነት ከሆነ ለዮኒ ላክለት። ቆይ 15 ሺው ብቻ መልስ አይሆንም ወይ ለእሷ መርዳቱ? እንዴ እሱማ የረዳት ማአት ገንዘብ ነው ዮኒ። ለዛ እኮ ነው እኔ ጉድ ያልኩት። እንዴት ይሄ ሁላ ያደረገ ልጅ ወይ በመሀል ላይ የተፈጠሩ ነገሮች ይኖራሉ እንጂ እኔ ከልቻለሁ። እሱ የተናገረው ምን አለ መሰለኝ ሳርቸው ያለው ሄኖክን ብዙ ጊዜ ጎፈንድሚም አድርጋለች በነገራችን ጎፈንድሚ ላይ ህብረት ተሰማ ብላ ገንዘብ እንዲገባ ጎፈንድሚም ጠይቃለች። መክሰሻ ለጠበቃ ማቆምበት ገንዘብ ስጡኝ ብላለች። ጌም የምጫወተው ለጠበቃ ማድረጊያ ነው ብላለች ይቺ ሴት። ስለዚህ ለጠበቃ እሱን የማትጠይቅበት ምንም አይነት ምክንያት የለም። ምክንያቱም አደባባይ ላይ ወጥታ የምትጠይቅ ናት። ለምን ጉዳይ ለጠበቃ እሱም ያለው ሪዝን ምንድን ነው? ለእንትና ምንድን ነው ለጠበቃ የሚከፈል ገንዘብ ካልሰጠኝ አልፋታም ነው ያለችው። ይህን ያለችው እንግዲህ እሱም ያለው ሪዝኑን ቀጥታ ዳይሬክት ነው የተናገረው። ለጠበቃ ለሄኖክን ማሳሰሪያ ገንዘብ
ነገሩ ሳላክ ያጎፈንድ ዩናይቼ እኔ ልርዳሽ እኔ ልሸፍንልሽ ብያት ነበር ወላሂ። እና ምን አለች? ኖ አለች። ገንዘቡ ማለት ነው ለምን እኔ ራሴ አልጠበቅኩትም ያ ሁላ ገንዘብ መሆኑ? ኖ አለች። ብዙ ስለሆናችሁ ይከፋፈላል። ከዛ እኔ ነገሩ ለምን እንደሆነ ለማን እንደሆነ ሳውቅ እኔ ወደ ኋላ ተጎተትኩኝ። ኦኬ፣ ስለዚህ ገንዘቡ ለምን እንደሆነ አወቅሽ አይደለ? ሳውቅ እኔ ወደ ኋላ ተጎተትኩ። ግን ልስጥሽ ብያት ነበር ሳላውቅ በፊት። ኖ አለች። ሳታውቂ ነው አየሽ? ኖ አለችኝ። ብቻሽን ይበዛብሻል አልፈልግም አለችኝ እንጂ በዛሳሽ ላይ ነበረ። አቅምሽን ስለማታውቀው ነው ሳርቾ። በደንብ ታውቀኛለች ዮኒዬ፣ በደንብ ከእግር እስከ ራሴ ታውቀኛለች። ኦኬ፣ ግን አሁንም የምልሽ ምንድን ነው እሱን የጠየቀችው ቃል በቃል የሚባለው እሱ ነው። እሷን ደግሞ ጠይቂያ፣ ወዳጅሽ ናት አይደለ? ጠይቂያ ደውለሽ፣ ሄይ ብር ሰጥቶሻል ወይ አግዞሻል ወይ ምን በምንድን ነው የተጣላችሁት ብለሽ ጠይቂ። እሷ ናት እየወጣች የምትለጠለጠው። ዮኒ ያን ነገር ልንገር፣ እንደዚህ አይነት ጊፍተር ያ ሁላ ያደረገ ልጅ እንደዚህ ማደባባይ ወጥተው አንድ ሁለት ሲባባሉ እኛም እኮ እንፈራለን። ጊፍተርም መሆን እንፈራለን፣ ሰውንም እንፈራለን። ገባ? ሚስጥሩ ይውጣልን። ለእኛም ማንን ነው የምትከተለው? ያው ሮማን በጣም ማከብራት የምትከተላት እውነት እንደዚህ ሚስጥሩ ይሄ ነው። በቃ እኔ አልሳደብም። እሱ ያለሽን ነገረች አይደለ? እሷ ጋር ደግሞ ይሄ ነው ሚስጥሩ። ሽማግሌዎች ነበሩ በመሀላችን። ይህን ነው እንግዲህ ዋትሳፕ የሚያወሩን እነ ቡጣ ምናምን ሁሉም ነበሩ። በስም እጠራለሁ ቡጣ ምናምን እና እነሱ ሊያስታርቁን ብዙ መከራ አድርገዋል። በዋትሳፕ ላይ ማለት ነው በግሩፕ ብዙ ቡጣ ካለሽ ተደምጫለሽ። ከስር ወደሽ እቺ ናት ቡጣለች ቡጣ ካለች ላኪ ትግባ። እና እነሱ ናቸው በስልክ በዋትሳፕ ላይ ግሩፕ አድርገው የሚያደራድሩ የነበሩት ማለት ነው። እኔ አልሰጥም፣ $10,000 አልሰጥም፣ ሄኖክን ለመክሰሻ አልሰጥም፣ መድኃኔዓለምም ይፈርድብኛል፣ ምንም ያላጠፋ ልጅ ላይ አልተባበርም። ይሄ ነው ያልኩት። እና ይሄ ነው እሺ ሳራ በዛ ነው ሳርቸው። ለዚህ ነው ምንም አላወራም ከዚህ በኋላ ምንም ነገር። ግን ሌሎቹን ሲያግዝ አውቀዋለሁ። ሌሎችን ያግዛል፣ ይረዳል ማለት ሲጫወቱ ጌም፣ እንዲሁም ፐርሰናሊ እንዴት ሰው ተጎዳ የት ሰው ተጎዳ ሲባል እንደሚያግዝ አውቃለሁ። እኔ ቤት ግን እኔም አውቀዋለሁ ሚልኩ ሲመጣ ንጉስ ገባ የሚባለው እዛ ቤት እናቴ ገባይ። ስለዚህ አሁን ሰው መክሰሻ ገንዘብ አምጡ ነው ጨዋታ። እሱን ደግሞ አላደርግም ነው ያለው። ይሄን ያስረገጠው አይደለም የምትል ከሆነ ጠይቂያት፣ እሷን ጠይቂያት። ወዳጅሽ ናት የምታከብሪያት። ምኗ እንደሚከበር እንግዲህ በስድቦቿ መግለጽ ነው። የተሳደበችው ስድብ በዛ ደረጃ ሰው ይሰደባሉ። እኔ አሁን እናደዳለሁ። እናት አለካም፣ ልጆች አለካም፣ ሌላ ሰው አለካም። ለምንድን ነው እናት ላይ የምት አንቺ እንደ ጓደኛ ካየሽ አመካሪያ እናት አትስደቢ ይበል። ሚሊን ተቀጥቅጠው አይመለከተኝ ትላ ሰው እንደፈለገች መብቷ ነው። እናት ጋር አትሂድ። እውነተኛ ጓደኛዋ ከሆንሽ መካሪያ የሚከለከል ልጅ አይደለም። ይሆን አንተ ክሎስቶ ያደረገው እኮ እኛ ሁላችንም አይተናል። እነሱን ማስታረቅ እንሞክራለን እንጂ መቀጥቀጥም አይሆንም። እንደ ሰው አንቺም እንደ እናት እናት ሲሰደብ ይሄን ታይ ነው በያት የተባልችው። ሌላ አላልኩሽም። ምን እና ላለው እኔ እኮ ቲክቶክ ላይ ሁሉ ጊዜ አልገባም። አንዳንድ ጊዜ ነው የምገባው፣ አንዳንድ ጊዜ ነገር ያለው እወጣለሁ። አንተ ታውቃለህ። ስለዚህ የሁላ ጣጣ አላውቅም። የሁላ ስድብ ምን አመጣው ነው? ምን አመጣ? ችላ ብላ ተወው። የሌላውን ጊዜ አታስበውም? ችላ ብላ መተው አትችልም? አንዳንዴ እኮ ትልልቅ ውለታዎች ይህ ነው። ከማይናገሩ ሰዎች ጋር ዝም ብሎ መለያየት ወይም ደግሞ በውስጥ እንደፈለገች ደውላ መለጥለት ትችላለች። እሱ በዚህ ደረጃ መውረድ ለምን አስፈለገን? ይሄ ነው የደበረኝ። እሱ ያለው እሷንም ስሚ ደግሞ ለምንድን ነው ብለሽ ጠይቂ። እንግዲህ ወዳጅ ከሆናችሁ ጠይቂያል። እኔ እሷን አናገራታለሁ። ሚላዬ ግን አንተም ከዛሬ ወዲህ አትስተባት። እኔ አሁን እሷን ሄጄ እላት አለ። ውርደትም ነው አንተ መሳደብ። ገባ? ውርደት በጣም የሚያስጠላ ነገር ነው። ለምን ህዝብ ላይ አይ ነበር አንተ ያደረክላትን ሁላችንም አይተናል። ገባ?
ስለዚህ በጣም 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 ነው የሚደብረው። አንተን ራስህ ስትሰደም መስማት ይደብራል። አንተም እንደ ልጅ ነህ አለ መመለስ ሞክር። ጥሩ በመልካም ጊዜ ሆንልሽ እናቱ። ኦኬ እኔ ቆንጆ በቃ መልካም ሁላችሁም ስራ ላይ ነኝ። ቴንክዩ ዮኒ እያመሰግ ቅድም እኮ የሆነ ቤት ስንጠይቀው ተበጠበጠና እሱም ተበሳጭቶ ወጣ እና ሚላ እኔ በገንዘቡ ጉዳይ ሳይሆን በሆነች ልጅ ስሙን አንስታው ነበር ቅድምና እንደዚህ አንተ አድርገሃል ወይ ብዬ እየጠየኩት ነበር እና ጠርተው ነበር የጠየኩት የሆነ ሰው ቤት ተገናኝተን ማለት ነው። ታፕታፕ እያደረጋችሁ ፋያ ቲክታክ ጓ እንዳይልብን ሚጥሚጣ ቅድም ምልሽ ይልሻሉ። ውሸት ነው ሁሉም ነገር ውሸት ነው። ከዚህ በላይ ምን መልስ ነው የምፈልጊው? ውሸት ነው ሁሉም ነገር፣ እኔ ላይ የሚወራው ውሸት ነው። ምን ይሆን መሰለሽ አሁን ታስታውሽ እንደሆነ እሱን ምን አድርግ ነው የምትሉኝ? በቃ ውሸት አረጋገው። እውነት ሆነ ሀሰት ሆነ አያገባሽም። በሌላ ልንገርሽ ሚጣ ምን እንደሆነ ልንገርሽ። እንግዲህ ታስታውሽ እንደሆነ ልዕልቴን ቁርቲ ምን አለች? የፍራውን ራቁት ፎቶ እያነሳ አለች። አየሽ እንግዲህ አይደለ? በእርዳታ ነው የሚታወቀው። ፍራውን ዘር ሳይመርጥ ነው የሚረዳው የሚያግዘው። ሲያቅታት መጨረሻ ላይ የሄደችበት መንገድ ልንገርሽ። እንቁርቲ ራሷ ራቁት ቪዲዮ ፎቶዎች አሉት ብላ መጣች። አየሽ አንዳንዴ ሰው ሲያቅተው ላለመሸነፍ የማያመጡት ምክንያት የለም። አሁን ሚሊንም እንደዛ ነው የሚሉት የታዩ እሺ፣ ሲላላክ የታዩ የሚያውቀው እንግዲህ ከተላላኩ የተላላኩ ሰዎች ብቻ ነው። ሌላው እንዴት ሊያክ ቻለ? እስቲ ዘግቢ። የሚላላኩት ራሳቸው ናቸው። ማኝቴ ራሱንም እኮ እንዲያጠራ ነው እንጂ አይዶ ማይንድ ከኔ ጋር ምን ያገናሱማ ተናገረ እኮ ሌላ ፔጅም ላይ ሲገባ ፈጥረው ነው የሚያወሩት። እኔ ከማንም ጋር ምንም አይነት ሪሌሽንሽፕ የለኝም፣ ሌላ ነገር የምነጋገረው ነገር የለም። አግዝ ሲሉኝ መጥቼ እጄ አግዛለሁ። ከዛ ውጪ ከማናቸውም ጋር ምንም ነገር የለኝም አለ። ከባለቤቱ ያወቀ ቡዳ ነው። ገብቶሻል? እናቱ ባለቤቱ ምንም ነገር የለኝም ካለ ሌላ ምን ማድረግ ይቻላል? እስቲ ዘግብኝ እናቱ። ራሱ ባለቤቱ እነዛም ቢጠሩ የሚሉት ሰዎች የተባሉት ሰዎች አረ ምንም ነገር የለንም ከሚላ ጋር ወዳጆች ነን ካሉ ሌላው ፈጥሮ የሚያወራው ምንድን ነው? ነው ያልገባኝ። ገባሽ? ሌሎቹ ፈጥሮ ያወራሉ። ስለዚህ ያ ነገር ሚል አትረበሽ። የሚሰማ ስሜት ይኖራል። በአገዝክ በረዳ ስም ሊያጠፉ የመጡ ሰዎች ይኖራሉ፣ ጥቂቶች፣ ብዙ ግን አይደለም። ስለዚህ በእነሱ እንትን ብለህ አደራ ከሶሻል ሚዲያ እንዳጠፋ። የሚወዱ እንትን የሚሉ ብዙ ሰዎች ስላሉ ያ እንዳይሰማ እኔ የምታግዛቸውን ወንድምና እህቶች አሁንም ሰፖርት ብታደርግ ደስታዬ ነው። እነሱ አለው ዮኒዬ፣ አለው አልጠፋም፣ አለው አሁንም ወቁ። አንገቴን አታስደፉኝም፣ እርዳታዬን እቀጥላለሁ። ዘፋኞች አሉኝም፣ እነሱን ሰፖርት አድርጋለሁ። ዘፋኞቼን አላቅም። አሉ እንዴ ዘፋኞች? አዎ ዘፋኞች አሉኝ። ቤቴን ስከፍት ምናምናምን አንዳንዴም እጋብዝሃለሁ። ዘፋኞች ድምጻለኝ ማብራተር ሀያ በላይ ዘፋኞች አሉኝ። ተወዛዋዦች አሉኝ። ፍትለኔ አጋጣሚ በቃ ልንገረው ሊሆን እኔ ያው ሁሉም ያገኛል። ቤቴን ከፍቼ ዘፋኞች አሉኝ። ዘፋኞቼን ወደ ማውጣት ነው የምፈልገው እና እነሱም ብዙ ዘፋኞች አሉኝ። እነሱ እየወጡ ነው አሁን። እነሱንም ሳፖርት አደርጋለሁ። የሳምንት ገቢያቸውን እኔ የምችላቸው በዚህ አጋጣሚ ጉራ ምናምን አይደለም። ያው ኧረ እግዚአብሔር ባርኮ ይስጥ አባት እና በሳምንት አንድ ቀን የአርት ምሽት አዘጋጃለሁ። ከሀያ በላይ ዘፋኞች እና ተወዛዋዦች አሉኝ እና ከስርም እየጻፉ ነበር አሉ። ከዳጠር ያሉ ናቸው እንዴ? በጣም ዘፋኞች ናቸው፣ በጣም ድምፃውያኖች ናቸው። በጣም በጣም እና አልበም ሁሉ ሲንግል እንዲለቁ ራሱ አሁን እያመቻቸውላቸው ነው። እና የእነሱም የሳምንት ገቢ እንትን ምለው
ነው የተቀደሰ ነገር ከሶሻል ሚዲያ ላይ እንድጠፋ እነሱም በተኝ እንድጠፋ ከመረዳው ከቤተ ክርስቲያን ከመስጊድ እኔ መስጊድ ሲሰራ አለው ቤተ ክርስቲያን ሲሰራ አለው በሊቢያ በመመም ይባል አለው ሁሉም ቦታ ላይ እና የሚያቆኛል ግን አሁን እኔን በቃ በትኝ ይሄን ሁሉ በትኝ እንድጠፋ ነው የጫና እየደረገ እኔ የጠፋ ጊዜ ነው ላስላስ ማረግ አልጠፋም እና አለው አሁንም ማወቁት አለው ኖርልን ብራዘር እንቀጥላለው ዘፋኞቼንም የትም በትኛ አልሄድም እርዳታም ላይ አለው እስከመጨረሻው ቀጥላለው ግን አንገቴን አታስደፉኝም በጨነቅም አሁን ጭንቀት ውስጥ ነው ያለሁት በሚደረገብኝ አረ አለ አጋጆች አሉ አጋጆች ብቻ ሳይሆን እነተንም እናይ ሰዎች እንደነገርኳችሁ መቤቴ እኔ ቤት መጥቷል ጠይቁት እነተኛ ሰው ከሆኑ ዝም ብለው ልበድላቸው ምላስ ስላለም ብቻ በመላሳችን እናሸማቀለን ለሚሉ መዳኒት ነው አይቻለ ያ እና በቃ አለው ነው ማለት በቃ ቃል ገባለው ይሁን አለው አልጠፋም እንደ አይነት ነገርን ግን አትጥላሽ ራስንም ታጠራበታለ እንጂ ነው አይ ዶንት ማይንድ ነው አሁን ቅድም የጠየቅኩ እኔ ኢቭን ያለ ዛሬ አይቼ ካላቀም አላቀም ዛሬ ነው ያየውክ ግን እንደዚህ አይነት ነገር መጥቶ ስትጠየቅ ራስንም ታጠራበት ነው ያ ስለዚህ በጣም አሁን አታውን የሚረዳክ ሰው ሲኖር አንተነትን የምትገልጽበት ነው ያሁን እዛ እንደሰማሁት አንተን ማስበህና አሁን አንተ ራስን ካጠራህ በኋላ ማስበው ልዩነት አለው ገባ እና እንደዚህ በሚትጠየቅ ሰዓት ኢሞሽናል አትሆን ብትችል ብታ እንደዚህ ራስን ረጋ ብለህ ስታብራራ ሰው አንደርስታንድ ያረጋል ያ እንክሽ እሺ በትክክል ብሮዬና እንዳትበሳጭ የተለመደ ነው ሰሞኑን መደበሪያ ልታረገ ነው እኔ ደበርባታል ሰሞኑን ጉቺ ያንቺ ሄድበታለሁ ላኪልኝ ይሄድበታል ምኑ ለሚላችልኝ ላኪልኝ ለምን መሰለሽ ለምን እንደምትልክልኝ ልንገርሽ ተጣሟል ተብያል ምን ነው ተጣመመ ምን ብሏል ብላለች ቼክ ማረጋለ የስ የዲቦራ ተጣሟል እንዴ ብሏል ብላለች እና ቀጥ ማለትና ማየት አለብኝ የስ እንደዛለች ዮኒ አው ብላለች በቃ እኔ ልሂድ እሺ በቃ እሺ ሚሊሻ ይመች ብራዳ መልካም ቀን ነው ብላለች የስ ገና ስማ የሷም ሙሙና ዲኒ ሚሊሻ ይመች መልካም ይሁን የሷ ላይ ተሽዋል እንደን መልካም ይሁን ለቱ ጆከር ወዝ ዳስ ሚሪንግ ዩ ይመች ተባብለናል አይ ፎሎ ተደራረጉ ከጆገር ጋር ወዳጅ ነው የሚሆነው ማነኝ መልካም ሰውቻል እሺ ዲቦ ወይ እሺ መልካም አንቅ ያለው ታፈኛለው ብለሽ የለ ነኝ እንዴ ያለ ሙሙን ያላ ተብያለሽ እሺ አሁን እንዴት ነው ድቦ የሊጣመም ይቻለ ያንቺ በሰላም ነው ታሟል እንትን ደብድቦአለች በቱ ከምበር ምናምን ብላት አረ በስማ እኔ ግን እውነት ዮኒ እኔ እንደዚህ ረገጣ ምናምን አልችልም ታቃለው ማለት ተሳለ ከዛ በላደ ረገጣ መነጽር ሰብረሽ ይከሉ ስትባገጭ ነው ሰብራ መጣች አዎ ቾን አምልጦኝም ማድረውስ ምን አለ እኔ በሰማው አልኩኝ በቃ ቦሌ ነው ፖስቶት ያየሁት እኔ ማልሰማውም እኮ ቪዲዮ ተቆራርጦ ነው ያየሁት አለቀስኩኝ እኔ በቃ ላኩልኝና ማኛው ግባ ብለው ሾፍ አረጋለሁ የተሰበረ መነጽራ እንዴ ትላለ ጃለሽ ለባዲ ያለው እኔ ተቆርጦ ነው ያየሁት እና ግን እውነት ነው እንዴ ተንሸዋሯል
እና ዮኒ የኔ ራሱ በደንብ አላየውም። እንኳን ለሰው ላሳይ ነው። አይ አቀማመጥ ችግር ነው የተንሸዋረረበት። በምን ጉዳይ አይታው ነው? በዛ መነጽሩ አይታው ነው? በምን አይታው ነው? እንደራሷ ይመስላታል ወይ? እንደራሷ ይመስላት ይሆናልና እሱ የተጣመመ ስለሆነ ይጣመማል። ደግሞ ይሄ ነገር ድቡዬ እንዴት ነው? ማኝቲ በነገራችን ላይ ጌሙን ተስማምታለች፣ አውርተናል። አኪያዌ መቼ ነው ወር ቀን ይቁረጥ ብላኛለች። ተስማምታለች ጌሙን ማለት ነው። ኔክስት ቅዳሜ ያለው መቼ እንደሚሆን ቀኑን ንገሪኝ አለችኝ። በምንድን ነው የምትቀጣጡት? ቅጣቱ ምንድን ነው? የፈለገችው ኦኬ የፈለገችው ምንድን ነው የምትፈልገው? አሁን የቅጣቱ ዳኛ እኔ ነኝ መሆነው ብያቻለሁ። ምንድን ነው አንተ የምትቀጣ መቅጣት የምትፈልገው? አንተ እኔ መቅጣት የምፈልገው ሁለተኛ እናት እንዲቱን ብላ ከተሳደበች ከሶሻል ሚዲያ እንድጠፋ። እሱ አይሆንም፣ እሱ አይሆንም። አታከብር፣ እሱ አይሆንም። አሁን ቅጣት በጌሙ ላይ ያለውን ወይ ውሃ ትነከራለች ወይ በርበሪ፣ አንተ የምትፈልጋቸውን ነገሮች እኔ ሌላ ልበል፣ የእሷን እንጠይቃለን። አንበሳ ተመልሶ ጊዜ ለአንበሳ የሰጠኝን ላመስግን። ትላንት ልደቴ ስለሆነ ስላልተመቸው ነው ዛሬ የሰጠኝ። አመስግኝ ብሎሽ ነበር እኮ ይሁን ያልሰማሽ ወይ? ፍትህ ለእኔ ያለቻ ለዛ ነው ዝም ያልኩት። ያው ልደቴን እንደ አሸንዳ ሶስት ቀን ነው የማከብረው። አሁንም ያልሰጣችሁ ስጡኝ አለው። አሁንም ሶስት ቀን እንደ አሸንዳ ነው ልደቴን የማከብረው። ግርማሞዬ በጣም ነው የማመሰግነው። የኔ አባት በወጣ ይተካ። በጣም ነው የማመሰግነው። ክበርልኝ። ክፉ አይንካክ። ጨምሮ ጨማምሮ ይስጥክ። ግርማሞ ቶላ ነው እንዴ ሰጠሽ? አዎ ግርማሞ ቶላ ነው የሰጠኝ። የት እንዴት አላየሁትም? እንኳን አላየሁትም። አንተ ሰውዬ ከእኔ ጋር ልትጣላ ነው? የት አለ? አላየሁትም። ተመልሶ ሄዶ ይሆናል ወይ ስራ ላይ ነበር። እርጉዝ ናት? እርጉዝ ነሽ እንዴ ዲቦራ? ከታች እርጉዝ ናት እያሉሽ ነው። ኧረ እኔ ጆካ እኔ የማይሉኝ ነገር ጌታ ምስክሬ የለም። እኔ መሮኛል። የምር ጆካ የምሬ ነው። ሲሪየስ አይ ቦታ እስኪ ለመሰለች አንዳንዴ ወይ ቀጥይ እንትን ነው ይሁን ሲናገሩ እኔ እንደውም አልሰጥም ቦታ። ብሰጥ እኔ ከሶሻል ሚዲያ ጠፋ ነበረ ያኔ ባሉኝ ነገር እኔ ምንም ኢግኖር እያደረኩኝ የተጣመመ እንዳለ ይሰማው የተጣመመ ነገር ስላለ የተጣመመም ተንጋ ተንሸዋሯል። በቃ ዮኒ ዛሬ አንተ ቸካርዳ ትክክል ነው። ተጣመመ አልተጣመመም የሚባለው ነገር ወይ ያጠቃቀም ችግር ነው ያቀማመጥ ችግር ነው። እሱም የራሱ የተጣመመ ስለሆነ ነው የተጣመመ ነው የምትለው። አሁን እኮ ግራ ያጋባኝ ነገር ይጣመማል ወይ ነው። ከቦታ ወዴት ነው የሚጣመም ነው? የእኛ ይጣመማል ቢባል ይመቻል። እሺ ሌላ ወይ ቅጣት ሙሉ የአማራ ነትሁለሁሉም ማስተላለፍ የምፈልገው መልእክት አለ። አንዴ ሆን እሺ ሶሻል ሚዲያ ላይ ስለሚባለው ነገር እኔ አልደነቅም። ምንም ብትሉኝ እኔ አንገት የምደፋ የሆነ የምደነቅላችሁ ምናምን አይነት ሴት ሆኜ አይደለም። ግን አለ ትልካለች ምናምን የምትሏቸው ሰዎች ለእነሱ ነው እኔ ብዙ ጊዜ ማስበው። የሆኔ ምን መሰለክ፣ አሁን እዚህ ጋር ሰዎች መጥተው ሰፖርት ባደረጉኝ የማይሆን ስም እየተሰጣቸው ነው። ያ ትክክል ብለው እኔ ጋር ሰፖርት እንዳያደርጉ እየተደረገ ነው ያለው። የሆኔ እንትኑ በቃ ዋናው እኔ ሰፖርት ስለሚያደርጉኝ በቃ እንዳያደርጉኝ እንደዚህ እንባላለን እንዴ ብለው ሰፖርት የሚያደርጉኝ ሰዎች እንዲቀሩ ነው። በቃ አለቅ። ለምን እኔ በገዛ ገንዘቤ ለምን እንደዚህ ልባል ብሎ እንዲቀሩ ነው። በማይሆን ነገር ሰው ቤተሰብ ያለ ሰው አለ፣ ባለትዳር ሊሆኑ ይችላሉ። ብዙ አይነት ላይፍ ውስጥ ያሉ ሰዎች ናቸው። ገባ? ኢምፐርሰን እኔ ምን አይነት ላይፍ ውስጥ እንዳሉ አላቅ። በማይሆን ነገር የሰው ስም አታንሱ። ያ አትድረሱብኝ ነው መልእክትሽ? እሺ እኔ ሌላ ምን መሰለሽ የማስብለው፣ እኔ ቅጣት ሄኖክን ከተሸነፈች ተንበርክካ ይቅርታ እንድትል እኔን አይደለም ሄኖክን። አንድ እኔ ደግሞ እሷ የምትለውን እሷ የምትለውን ይቅርታ ጠይቃል። ሶስት ቅጣት ስጥና ከሶስት አንዱ ትመርጣለች። የእሷን ተቀብዬ ደግሞ ይዤ እመጣለሁ። አንድ ይሄ ነው። ሁለተኛ ሚሊን ተንበርክካ ይቅርታ ሚሊና ዲቦራን
ተንበርክኩ ሚልና ዲቦራ ሶስተኛ ሶስተኛ የአማራን ህዝብ አልኩ አይደል ተንበርክኩ የአማራን ህዝብ ተንበርክካ ሁለተኛ አይለመደኝም ይቅርታ አርጉኝ ይሄ ነው ታሪኩ ሶስቱም ይቅርታ ነው በቃ ከታተ አዎ ይቅርታ ነው ሌላ አንዱም ግን በርበሬ ብትለውሰው በጣም ጥሩ ነበር እሷ የምትለው በርበሬ ምን እሷ ስትታጠ ነው የምትውል ልጅ ናት ሴትዮ ናት ስለዚህ ልጅ አደረካት ከዛ ብሎ ከፈታለሁ ብሎ እንኳን እፈታለሁ አይ በቃ እሺ እሷን ጠይቃትና እኔ እንደምታ እሷን ጠይቅ ያው እኔ ያንተ ተጣሪ አይደለም አዎ ተጣሪ ምን እንደሆነ ይመጣል ጠይቅ ያለውን ነገር ተስማምታለች እንግዲህ የቅጣቱ ደግሞ እንትን ጨዋታው ለመቼ ይሁን ይሁን ጨዋታው ለመቼ ቅዳሜ የትኛው ቅዳሜ የሚመጣው ቅዳሜ ኦኬ የሚመጣው ቅዳሜ ይሁን አትመጣም እኔ ጋር የሚመጣው ቅዳሜ አርጉት ዘግናኝ ግፍት ነው የሚሰጡት ስለዚህ አትመጣም አይ ጫወታለሁ ብላለች እኔ ቁጣ ይቆጣለሁ ቅዳሜ ብላለች እሷ ደግሞ ካራት ሲ ደግሞ ወደ ኔጌቲቭ 3 እንዳያርጉትና ነገሩ እንዳይበላሽ እኔ እየተናገርኩ እሱም እሷ ታውቃለች እንትን እጫወታለሁ ብላለች ማግኘት ተጫወቱ ችግር የለውም አሁን ሴት ከሆነ እምሙ አሳይተው ነው ምናምን ይባላል ወንድ ደግሞ ምን አሳይተው ነው ልትይ ነው ደግሞ በቦክሰር ስትሪፕ አድርጎ ነው እንዳትባል አዎ እሱ ነው ያዥልኝ አደራ አደራ ይሄን ነው የምለው በጣም ከባራቸው ዲቦራ ጨረሽ በቃ እኔ እንደዛ ነው በቃ የምለው ነገር ቢኖር ያን ነው ዲቦዬም አሁን ማምነው ነው የቸንሸዋረረ ነው ያለሽ አልሰማሽ እና አልሰማችሁም አይ ይሄ ነገር ይረጋገጥ በቃ ያንቺ የተጣመመ ካልሆነ ቆይሽ ያንቺ የተጣመመ ካልሆነ የሌላ ሰው ነው ያሳየዋት ስለዚህ ትክክል አይደለም መጣመም ያለ ምን መሰለ በተንሸዋረረ ይሄ ነገር አጣሽቀል ግን በጣም ከባድ ሚዛን ነው ስማ ጆካው ትክክለኛውን ላሳይ ትክክለኛውን ላይ ይሆን ያሳያል ማይተንገር ዝናይ ተነግራለሁ ለጆካም ነግሯለሁ ለሌሎችም ነግራለሁ እኔ ማያት አለብኝ እኔ ማያት አለብኝ አንተ ከይዘና ዮኒ እኔ አይደለም አልኩ አይደለም ሙሙ እኔ ኮንድ ጋ ፎቶ ብያዝ ማለት ነው ቲክቶክ ላይ አምጥቶ ያሰጡኛል እኔ አቋለሁ ምን ያህል ጠላት እንዳለኝ ማለት ነው መቼም ከኔ እንደዚህ አይነት ነገር አታገኝም ኮይን ስሚ ዲቦ አንቺው በተንሸዋረረ ሙሙ ይሄን ሁሉ ጊፍት ኮረደብሽ ቀጥ ያለ ቢኖርሽ ምን ያህል እንደሚሆን አስበሽዋል እኔ እኮ እንደዚህ አልኩኝ እኮ ዮኒ አላየህም እንዴ ሪከርድ የኔ ሙሙ ዳይመንድ ይተፋሉ በሚል እንደምትል አዎ ባልታጣርም በመላጣው ነው ታሪክ የሰራው ስለዚህ ጥሩ ነው አንቺም በጠማማ ታሪክ ሰራሽ መቼ ማኔን ነው እንደነኩኝ አይሉኝ ማን አሁን ከጂጂ ጋር ብጫወት እንደዚህ አይሉኝ ምን ጌመር አይደለሁም እንዴ አረ ጂጂንማ አንጥፈሽ ነው በጠርባ መጥያት እኮ ሚድሚጣ በነገራችን ላይ ማለት ነው እኔ ጋር አሁን ሶስት አንበሳለሁ ብትነቂ ራሱ ሶሻል ሚዲያ ላይ የሆነ ነገር ከመባል አትፈሪም መጥቶ ከሰፖርት ጋር አልጣወት አላቃቸውም ግን ሚድሚጣ እዚህ ቃል ልግባ ሶስት አንበሳ እኔ ጋር አለሽ እመቤቴ ተጫወት ጅጅጋ ከገጠመች ነው ታንቆርጠን ከጅጅጋ ጌም ልንጫወት ነው ታንቆርጠን አውርቻት ከዛ እንጫወታለን ከጅጅጋ ቀንቁረቱ ደስታዬ ያ ቅጣቱ ግን ምን ሊሆን እንደሚችል መመካከር አለብኝ ከቤተሰብ መመካከሩ አዎ በውስጥ እናወራለን አይሻል ሚጣያ በውስጥ ሴናተር ስማኝማ እኔ እኮ ጉዳይን ግን እንድታይልኝ ፈልጋለሁ ሴናተር እኔ እኮ እንደጠበኩት አልተሰጠኝም ምክንያቱም ገበያዬን እኮ ዘክታብኛለች በዛ አራክሽ ተሰጣት ቤት በኩል ይስጡሽ እንዴት ይስጡኛው እንዴት ቡሽ ይደረግ በቃ ጸጣሉ እኮ 200 ምናምን ይችላል ማለት እኮ ጉዶኛል እኮ ቡሽ ከኔ ጋር ተጫውቺ እንዴ ሶስት አንበሳለሽ ይያለሽ ነው ምጣ አይ አረ ብዙ ሰዎች አሉ እንደራለ አዎ እስከዋለ ስክሪንሾት አርጌዋለሁ ገልሃለሁ እኔም አንድ አንበሳ ሰጥሻለሁ ይኸው እዚሁ አምስት ሞልተሻል በቃ እንጫወት ወይ
ጉቺሻ በእውነት ብሄር ኖሮ ባይለኛው ሚሊዮን ተገባ ነበረ። ግን ተወዳዳሪ አልተደረገማ። በዛ ጋር በቃ ጸጥ አሉ እኮ የሆነ ሰዓትማ አቆሙ። በቃ ጌሙ ያለቀ ሁላ መስሎኝ ሰዓት አየሁ። ወደዛ መላክ ነበረብሽ። አይ ሰዓቱ ላይ የኮ ጆከር ደንግጬ ጌሙ አልቆ መስሎኝ ዝም ሲሉ መሰት ሲያቆሙ ያለ ሶስተኛ የሚጫወቱ መስሎኝ ፐርቼ እኮ ነው። ጉቺ ለእኔ ጌም መታለች እና ልሄድ ማለት ትረግጠኛለች ብዬ እግዚአብሔርን ደግሞ እኮ ትቼው ነበር እኮ እሷ ጋም ከማንም አጌንስት አልሆንም ብዬ ማለት ነው። ጉቺን በሌላ ቀን ጃፒ በርዝዴ ላታለው ብዬ ነው ያሰብኩት ጭንቅላቴ ላይ። ባለመስጠትሽ ተናደድሽ? እግዚአብሔር ላልተናደድኩኝ ወይኔ ሰጥቼ ቢሆን አይቆጨኝም ነበር። ሮምዬ ፍቅር በቃ ዞሮብሽ ነ እንግዲህ ምንም ላረግሽ አልችልም። ራሱ እዚህ አንበሳ ልታወርድ እያልክ የአንቺ ፍቅር ትላለን። ለማንኛውም ምችት ይበላችሁ እባክሽ። አሁንም ምልሽ ከጉቺ ጋር ነው ጌም የተጫወትሽው፣ ሌሎቹን ፍቺ። ጉቺ አልተናገረችሽም፣ ጨዋታ ነው የተጫወተችው። ጌም ተጫወታችሁ አለቀ። ሌላ ታሪክ ዝብዝብ ውስጥ መግባቱ ያስተዛዝባል። ብልግና ነው። በእውነት እውነቴን ነው። ብልግና ነው፣ አስፈላጊ አይደለም። በቃ እኔ ቢዘገንነኝ እናት ላይ የምትሄደው ነገር የእሷ የልጆች እናት ነው። አስባ ይደብራል እኮ ይህ ሰው። እኛ እንልሳለን እኮ ምንድን ይሁንዬ። ጸሎት የሚያምረው በእኛ ነው። እናንተ ከበፊትም ነው የጀመራችሁት። ምርቃት እናንተ በፊት በእኛ ላይ ነው የሚያምረው። ያ እና ኑሩልኝ፣ ክበሩልኝ። ፋያምሊ ማግኘት መልካም ጊዜ ይሁንላችሁ። ይመች መልካም ጊዜ ባይ ሰላማችሁ። በቃ ቅጣቱንም ያለውን ነገር ነግሬያት ቅዳሜ ስንት ሰዓት ነገራት። በደንብ አድርገህ ንገርልኝ። ለቅዳሜ አምስት ሰዓት ላይ አለን በሰፈር። አምስት ሰዓት በዮኒ ስንት ነው የሚሆነው? አምስት ሰዓት በኢትዮጵያ አምስት ሰዓት ሁላችሁም እንትን ማለት ትችላላችሁ። ነገ ትነግሩኛላችሁ በዚህ ስንት ሰዓት እንደሆነ። ነገ ቤትን ክፈትና መተን እንነግርሃለን። ኦኬ ንገሪያት በደንብ። እነግራታለሁ። እሱም ኑሩልኝ። ያ ቤተሰብ እንግዲህ እንደምታዩት ነው። እኔ በጣም በጣም ነይ። ስለዚህ ለዮኒ ማኛ ደግሞ ምን ተደርጎ እንደሚሰጠው ጊፍት ታያላችሁ። ስለዚህ ነይ ተጫዋች። ሴቶችን ለማሸማቀቅ የሄድሽበት መንገድ ደባሪ ስለሆነ እኔ ወንድ ነኝ። ነይ ነገ የምንጫወት። እሺ ብለሻል። እንዳትቀሪ እንዳትቀሪ። ሚሊሻ ብዙ የሚወድ ሰው አለ ብራደር። እኔ ብዙ አላቀህም፣ ግን ባደረካቸው መልካም ስራዎች ብዙ ሰዎች ይወደዋል፣ ያከብረዋል። ስለዚህ አንገት መድፋት የለብህም። በርታ። እግዚአብሔር ከአንተ ጋር ይሁን። ደግሞ ማዘርዬ ትንሽ አሟታል ብለሃል። እግዚአብሔር ይፈውስልህ። የምትወዱት የምታከብሩት ለማዘሩ ጸሎት አድርጉ። በጸሎታቸው አትርሷቸው። የእኔ ቤተሰቦች ውዶቼ ኑሩልኝ፣ ኑሩልኝ፣ ኑሩልኝ ፎንቃዎቼ መልካም ጊዜ ይመቻችሁ።